የመጀመሪያው የትዝብት ከእንዳልክ ጋር ሾው ሲተላለፍ ምን አይነት ቅልብልብ ሰይጣን ነው የመጣብን እያለ ሰው ምንድን ነበር የምትጠብቅ የነበረው እና ምንስ አገኘህ? ስለ እግዚአብሔር እንደው ምናምን ይለኛል። በቃ ተው ተው፣ በቃ አንተ እኮ ዝም ብለህ ሙዚቃ ምናምን ለምን ዘፋኞችን አትናገርም? በቃ መንግስት አትንካ፣ ባለ ሀብት አትንካ፣ ረዥም እጅ ያላቸውን አትንካ ምናምን ይለኛል። ባህላል ነው የረመ ባህላል ነው። የአሁኑ ደግሞ በግልጽ ነው ስርቆቱ፣ ዝርፊያው ምኑም በግልጽ። አረ በልክ አርጉት፣ አረ በልክ አርጉልን። ኦኬ፣ ይሄ ልጅ የሚናገረውን ነገር ለመቀለድ ይሁን ወይም ለመዝናናት ይሁን ቁም ነገር ለማግኘት እሳይ መንግስትን ሰደበልኝ ለማለት ወይም ነገሌን ነካልኝ ለማለት ብቻ ፈልጎ የሚያይ ሰው አለ ማለት ነው። እና ይሄ ምን ይባላል? ዝና ነው የሚባለው። ተከራይተው ጣለኝ ስራ እንዳያስኩ። አይበቃኝም፣ ትንሽ ታገሰኝ አልኩ። ደሞዝ አይበቃም ስሙጣ አለ። ከዛ 700 ብር ቤት አገኘሁ። ስልጤ ሰፈር ይባላል። ቤት ስመጣ ፍራሽ አለችኛ፣ ምላስ ምታክል ይባል አለች። አሁን ምሷ ፍራሽ እና ራበኝ በጣም። ትሜን የመጣሁት ሻንጣ ይዣለሁ፣ ምግብ የለም። ዝና ፍልፍሉ እንደሚለው ዘነዘና ሆነብህ። በጣም ይኮራሉ በእኔ። በነገራችን በጣም ነው ፕራውድ የሚሆኑት፣ እና በተለይ እናቴ በጣም ደስ ይላታል። በቃ በንጥልጥል የተወከው ነገር አለ። እስቲ ስለ ድሮዋ ማህሌት የሆነ ነገር አስታውሰኝና አሁን የት እንዳለች መረጃ ያለህ አጣርተሃል? ትመጣለች ቤት በምንም ታምር አልጠበኩም። ማህሌት በገባው በሁለተኛው ቀን ስልኳ ጠፋ። በጣም ተቸገርኩ። የልጅነት እንትን ቆንቃም ነበረ። በጣም ተረበሽኩ። እዛ መሀል ላይ ቤተሰብ አያውቅም። መጥቼ ነበረ ተመልሼ እዛው አገር ቤት ሄደህ ቤተሰብ ሳያውቅ ደርሰህ ተመለስክ? ልብሴ ላናግራት ምናምን። እኛ የምንታመው በአማርኛ መድኃኒት የምትጽፉት በእንግሊዝኛ። በሽታው የሚደፋን አጥለው ሎ የሚጥላን አስፋልት ላይ በእኛ ቋንቋ። አንዳንዴ ብር ከሌለ እውቅና እንደው ምን ያደርጋል? እና ብር ፍለጋ ላይ ነኝ ያለሁት ነው የምትለው? አሁን ገንዘብ ወሳኝ ነገር ነው። ምግብ ምናምን ቆሻሻ ይጣልበት። በቃ ምርጫ አለበት። እዛ ያው ህይወት መቆየት ነበረበት። እዛ በፌስታል አቮካዶ ምናምን ዳቦ ተጥሏል። በቃ ይዤው ገባ። አስተባባሪዎች እንግዳችን እናስገቡልና በኢየሱስ እንደ የዛሬው እንግዳዬ በእድሜ ትንሽ ነው ከኔ። በሚዲያ ስራ ውስጥ እየሰራ የሚገኝ ነው። የሚያመሳስሉን ነገሮች አሉ። ምንድናቸው የሚያመሳስሉን ካላችሁ፣ ሲመጣ ከእሱ ጋር ስንጠያየቅ እነዛ ነገሮች ትረዳላችሁ። በጥቂት አመታት ውስጥ ግን በርካቶች በዚህኛውም በዛኛውም ወገን የሚነጋገሩበት አይነት የሚዲያ ባለሙያ ነው። እንዳልካቸው ዘነበ የዛሬ እንግዳችን ነው። ወደ መድረክ እንጋብዘዋለን። አጨብጭቧ ሞቅ አርጉት እንጂ ምንድን ነው? እንዴት ነህ እንዳል? ደህና ነው? ደህና እግዚአብሔር ይመስገን። አረፍ በል። ሰላም ነው? እግዚአብሔር ይመስገን አለን። ቺርስ። በቀጥታ ልጠጣው። ከመምጣት በፊት የጀመርኩት ነበር፣ ለዛ ነው። ደህና ነህ? እግዚአብሔር ይመስገን። ቴሌቪዥን ጣቢያዎች ላይ ፕሮግራም ስታቀርብ በማህበራዊ ድረገጽም ሀሳብህን ስታንሸራሽር እንጂ እንዲህ ቁጭ ብለህ ከዛ እሺ ምናምን እየተባልክ ስትጠየቅ ብዙ አላየም። ምንድን ነው ቀርጌ አላውቅም። ከሰው ጋር ማውራት አልችልም ማለት እንዴት ከመሳይ ጋር አወራለሁ ብለህ ታዲያ? ያው ማን ከማን ስለሆነ ማን ከማን ያንሳል እንዳይኖረው። አሪፍ ነው። የአወራር ፍጥነት ብዙ ሰው የሚያነሳብህ አንዱ ጉዳይ የአወራር ፍጥነት ነው። ለፕሮግራሙ ስትል ራስህን በዚህ አይነት አወራር ይዤ ብቀርብ ብለህ ያሰብክበት ነው ወይስ በቤትም ከሰው ጋርም ስታወራ እንደዚህ ነው የምታወራው? ልክ ፕሮግራም ላይ እንደምታወራው አሁን እንዴት ነው የምናወራው? አሁንማ ተቀንሰ ነው የሚመስለው። እንትን ነው ቴሌቪዥን ፕሮግራም ይዘህ ስትመጣ በተሻለ መጠን አዲስ ነገር ቢሆን ይመረጣል። አሁን እኔ በዚህ በነበረኝ አጀማመር ላይ ያው በተክለ ሰውነቴን በጣም አውራጣት ነው የማክለው። በዛ ላይ ወንበር ላይ ቁጭ ብዬ እንግዲህ አሁን ዛሬ ብል ሰው ዝጉቴ ልጅ ነው የሚለው ገብቶሃል? እና አዲስ ነገር ይዘህ ስትመጣ ምን አይነት ቅልብልብ ሰይጣን ነው የመጣብን እያለ ሰው ለማየት እንዲጓጓ ነው። እና አስበህበት ነው? አስቤበት ነው ፍጥረቱ። ይገርማል። ግን የምልህ አንድ የፕሮግራሙ ሀሳብ ብቻህን እንድታወራ ነጻነት የሚሰጥ ነው። ትዝብት ነው የምትታዘበው። የራስህን ሀሳብ ወደ ተመልካች ታቀርባለህ። እንዴት አሰብከው ግን ትዝብት ከእንዳልክ ጋር
የሚባል የፕሮግራም ፎርማት ወይም ቅርጽ እንዴት መጣ? ተጽኖው የጀመረው ከልጅነቴ ነው። ያው እድገቴ ቤተክርስቲያን ውስጥ ስለነበረ ቤተክርስቲያን ውስጥ ታዲያ ተው አታርጉ ማለት ተወዳል እንደ ሰባኪ እንዳደገ እንዳንድ አገልጋይ ይሄን ነገር አታርጉ ማለት ስለምወድ ስለነበረ አጋጣሚ ጄቲቪ ላይ ጆይን ሳረግ ፕሮግራም ዲዛይን አርገን እንድንመጣ ተሰጠን ወዲያው ከዛ በኋላ በጣም ብዙ ለፋው ግን ሊመጣልኝ አልቻለም ሐሳብ ስለዚህ አጋጣሚ ታክሲ ውስጥ ነው ብቻ ሬዲዮ እየሰማው እንግዲህ ይሄ ነገር በጣም ነው የሚያስተዛዘው ምናምን ይላል አንድ አድማጭ አስተያየት ሰጣልና ኦኬ ትዝብት ስለዚህ መታዘብ ያየው ነው የሰማሁን መናገር ታክሲ ትርፍ ሲጭን ምንም አይነት የኬሚስትሪ ወይም የህግ ባለሙያ ማማከር አይጠበቅም በቃ ሲጭን አይታል ጫነ ብለ ማውራት እና ከዛ በኋላ ነው ይመጣል ይመጣው ደስ ይላል አኔ ማሳሰበኝ ነው ምን ያሳሰበኝ ነው ስለ ዕውቀት ካነሳና ይቀር እንግዲህ ቀድም ስለ ትምህርት ያው ዕውቀትን በተለይ የማሰብ ንቃተ ህሊናችንን ትንሽ ጨመር የሚያደርግልን ነገር ቢኖር ትምህርት ነውና ከትምህርት ጋር ተያይዞ እንግዲህኛ ያው የገዛ ታሪካችንን በእንግሊዝኛ የተማርን ዝርዝር ነው ወይ በእንግሊዝኛ የተማረ ስንት ታለ ሰሞኑን አንድ ሆስፒታል ከጓደኛ ጋር ጀንብርና አሞት ሄደ ልጅ የታመመው አማርኛ ነው በአማርኛ ነው የታመመው በአማርኛ ነው የታመመው በሽታው የጻፈው በእንግሊዝኛ የፕሮፌሰር ፍርሚያ ይመስላል ከዛ በተደረደረ ምናምን ምን እንግሊዝኛና የማይቀጣ እኛ ምን ተማመው በአማርኛ መዳረት መጽፉት በእንግሊዘኛ በሽታው ሚዲያፋን አጥለው ሎም ይጥላል አስፋልት ላይ በእኛ ቋንቋ አረ ያስታዝ በራ ብቻ እንደዚህ አይነት ነገሮችም አሉ ከውቀት ያው መማር በጣም ወሳኝ ነገር ነው እንደው ምንድነው ከጭንቅላት ምንድነው ከጭንቅላት ካሳሰብ ማነስ ደም ማነስ ይሻላል ይባላልና የመጀመሪያው የትዝብት ከእንዳልክ ጋር ሾው ሲተላለፍ ምንድን ነበር ጭንቅላት ውስጥ ሚመላለስ የነበረው ምንድን ነበር መጠበቅ የነበረው አንድ ሰው ያቀህ ሚዲያ ላይ ሰርታ አጣቅም ሁለት ይሄኛውን አይነት አቀራረብ ይዤ ልምጣ ብለ ወስነሃል ምንድን ነበር መጠበቅ የነበረውና ምንስ አገኘህ መጠብቀው ያው በጣም መጀመሪያ ብዙ የሚዲያ ሰውና ሴሌብሪቲ ሰዎች በተለይ የሚበሉበት ፓርት ሁሉ ሰው ይቀበሏል ብዬ ነበር የጠበቅኩት አረባከ ወነት በቃ በተለይ ቲኔጀሩ ይወደኛል ብዬ ነበር አመጣጥ ጭራሽ ሲነጀሩ እኔን ከመያይ ሞቱን መምረጥ ጀመረ ማለት ነው። ተቃራኒ ሆነብኝ መጀመሪያ አካባቢ። አዎ ድንብርብሬ ወጣና ትንሽ ተቸገርኩኝ እንደገና ተመልሼ በሁለት እግሬ ለመቆም በጣም ተቸግሬያለሁ። ምንድን ነበር የምታረግ የነበረው? አሁን የሚቀጥለው ቀረጻ ይመጣል የሚቀጥለው ቀረጻ አለ እን በኤዲቶሪያል ቡድናችሁ ውስጥም ፕሮግራም ታያላችሁ ትገመገማላችሁ ፊድባኩ ወይም ግብረመልሱን ታያላችሁና ይሄ ነገር አልሆነም በእናት ወይ ሌላ ነገር እንቀይር ምናምንውላ ተብሏል። ይቀር ፕሮግራም ይቋረጥውላ ተብሏል ጂቲቪ ላይ የተወሰነ ኤፒሶድ ከሄደ በኋላ አጋጣሚ ለጂቲቪ ባለቤትም በአካል ትልልቅ ሰዎች ምንድነው ምን አይነት ወጣጤና ያመጣው ምን ቴሌቪዥን ጣቢያ ነው የመሰለ ቴሌቪዥን ጣቢያ ላይ እንዴት ይሄን ምናም ብለውታሉላና ይቋረጥ ትዝብት ከእንዳልክ ጋር ይቋረጥ ተብሎ ተወሰነውላ ነበር። ከኋላ አቀራረቤ አንደኛ ዝም ብሎ ቲሸርት ለብሼ ነበር ምናም መቀርበው ሁለተኛ ትልቅ የሚያረጋኝ ነገር ያረኳል ነበርም ስለዚህ ከኮስቱም ጀመርኩኝ ቆንጆ ቆንጆ ሸሚዞችን ከዛ ጸጉርን ሜካፕ ተሰርተ ምናም ስትመጣ አንደኛ ሰው በአይኑ ነው የሚያየው ጥሩ ፊት ካሳየው ጥሩ ነገር ካየ መታወራው ነገር ይሰማል ከዛ በኋላ በሂደት እናቶች ጋር ገባው የሚያሳከካቸውን ፓርት ማውራት ጀመርኩ የዘይት ችግር ታነሳለ ሙስና ታነሳለ ማለት ሰው በቃ ይለም ስለሃይማኖት ላል ማለት ሰው ጉዳይ እና እናቶች ሲወዱኝ ታወቀኝ በቃ መንገድ ላይ ጎበዝ እኔ ልጅ በርታ ምናም ሲሉኝ ኦኬ ስለዚህ ትክክለኛ እንትን ላይ ነኝ በያሰብኩና ተቃዋሚውም ደግሞ ሞር እንደሰራ አረገኝ ሁሉ ጊዜ ያው የበቃ አዘጋጅ ሆነን ወደ ቴሌቪዥን አንመጣም ወይም ወደ ሚዲያ አንመጣም ሐሳባችንን ነው ይዘን መጣው ሐሳባችንን ተግባራዊ ስናረግ በዛ ውስጥ ከልምድም ማነስ ከመሳሰለው ምንጥላቸው ምናጎላቸው ነገሮች ይኖራሉና እንዲህ አይነት አስተያየቶች ሲመጡ በበጎ ተቀብሎ ራስን ለማረም ለማስተካከል መሞከር በትክክለኛው መንገድ ይላሉ እንግዲህ በሙያ ውስጥ የቆዩ ሰዎችና አንተ ደግሞ ሳቅህ አንድ ቃለ ምልልስ ላይ እንደው በብዙ ነገሮች ማልደራደርባቸው ጉዳዮች አሉ ከነዛ ውስጥ አንዱ በማንነቴ በኔ ማንንም ሰው ቢመጣብኝ አልደራደርም ትላለ መንገል ላይ ምናም ስትሄድ ደግሞ ሚደርስህ የነበረው ምላሽ እሱን ጭምር መስመር የሚያልፍ አይነት የነበረ ነውና ነበረ ወይስ መላለፍክ እንዴት ነበር በጣም ብዙ ነገር ገጥሞኛል በጣም ብዙ ነገር በተለይ ከትልልቅ ሰዎች ይሄ በጣም ይገርመኝ ትልልቅ ሰዎች ናቸውና እሺ በቁም ነገር መተው ይሰድቧል በቃ ቁም ነገር ቁጭ ካልኩበት መተው ጠርተውኝ ይሰድቧሉ አፋሽተው ጠርተውኝ ዞር ስል አሁን ሚዲያ ላይ ማታወራ አይነት ስድብ ይሰድቧሉ ኢቲኒክን መሰረት ያደረገ ስድብ ይሰድቧሉ ከየትም መተህ ምናም የሚሉ ሰዎች አሉ መጀመሪያ እውነቱን ለመናገር እደነግጥ ነበር መጀመሪያ ቲቪ ፕሮግራሙን እንደጀመርኩ
ሲሰድቡኝ በቃ በጣም እሸማቀቃለሁ። አሁን ለመድኩት ባይተዋርነቱም ማለምንም ማለ ያኔ በቃ ሰው አለመድኩም እንደሚሉትም ከየት ምን የመጣውና ከክፍለ ሀገር ነው የመጣውና ቻሌንጅ አለ። እኔ እንደው አንድ ማረሰው በጣም ትልቅ ሰውዬ ነውና ትልቅ መኪና ነው ያቆመው ቦሌ አካባቢ ነውና ክላክስ አረጋግልኝና ጠራኝ። ትልቅ ሰው ነው እንግዲህ ለስራም ይሆናል ብለ ሄድኩኝና አንተ ነህ ቴሌቪዥን ላይ የምትወራጨው አለ። አዎ አጥሩ የምትወራጨው ማለት አልኩት። ወዲያ ዛል ብዙ አጣት መስጠኝ ምናምን አለ። በቃ አብዬ ሌላ ቴሌቪዥን ማየት ይችላል ለምን ዩቲዩብ አታይም አልኩት። በኔ ቦታ ዩቲዩብ ማየት ይችላል ምናምን ቢያልና ትንሽ ከባድ ነው። ከባድ ነው በጣም ከባድ እንደሚሆን ገምታለሁ። ምክንያቱም ያው ይሄ በሰለጠነ መንገድ ጥሩን ጥሩ የጎደለውን ጎድሏል ብሎ መናገር ገና ነን። ያልጣመንን ነገር ስናይ በቃ እኛ ካልጣመን ሁሉም ሰው እንዳልጣመው ያሰብን መናገር እሱ ችግር ክፍተት እንዳለብን ገምታለሁኝ። በዚህም ላይ ብዙም ሐሳብም ስትሰጥ ሰማሃል ነው ራሱ ፕሮግራሙ ላይ ራሱ ሐሳብ ስትሰጥ ሰማሃል። እውቅና መጣ ይሄ ዝም ብሎ የመጣ ነገር አይደለም ወይም ደግሞ ዝም ብሎ ሊከተለው አይችልም ሰዎች። ስለዚህ የሆነ ነገር ኦኬ ይሄ ልጅ የሚናገረው ነገር ለመቀለድ ይሁን ወይም ለመዝናናት ይሁን ቁም ነገር ለማግኘት ሳይ መንግስትን ሰደበልኝ ለማለት ወይም ነገሌን ነካልኝ ለማለት ብቻ ፈልጎ የሚያይሰዋል ማለት ነውና ይሄ ምን ይባላል ዝና ነው የሚባለው። በሄድክበትም ቦታ ይሄንን ታያለ ብዬ አስባለሁ። ዝና ፍልፍሉ እንደሚለው ዘነዘና ሆነብህ ወይስ እንዴት ነው ከመደበኛ ኑሮ? አሁን ብዙ ጊዜ በራስ ፕሮግራም ላይም ስትናገር ሰማለሁ ኑሮዬ ወይም እኛ ሚዲያ ላይ ያለን ሰዎች ምን ኖረውና ሰው የሚስለው አይገናኝምና እሱ እንዴት አስማማው? እኔ በተቻለ መጠን ማንም ሰው ታዋቂ ባይሆን እመርጣለሁ። ማለት በቃ ባይታወቅ ሰው ሁሉ ታዋቂ ባይሆን በተለይ በኔ በእንደኔ አይነት ማይልኩ መጥቶ ባይታወቅ እመርጣለሁ። ከታወቀ አይቀር ግን የኛ ሀገር ማህበረሰብ ብዙ ጊዜ ከታዋቂ ሰዎች ፐርፌክሽን ይጠብቃል። እሱ ሲያረጋው አዎ በቃ እሱ ሲያረጋው ጽድቅ ነው አንተ ላይ ኩነኔ ነው እና አንዳንዱ እንዴት ተጠጣለ ይላል። እሱ ግን መጠጣት ይችላል እሱ ተፈቅዷል ላንተ አይቻልም። ሚልህም እናልባት መጠጥ ቤት ውስጥ ሆኖ ነው ሚልህ እና እውቅና ይዞልኝ የመጣው ጥቅም አለ። ስራዎች እንድሰራ አርጎኛል። ፐብሊክ ቦታዎች ላይ ስቴድ ቅርሚያ ይሰጣል ምናምን ጥሩ ነው እውቅና። በዛው ልክ በሽታ ነው ቤተሰብ አሁን ይጨነቃል። አሁን እናቴ በተለይ በቃ እኔ ስለ መንግስት ባወራ ቁጥር በቃ ተሳቃለት ሞት ታሰረ በተለይ ተገደለ ታሰረ የሚል ዜና ካየች በቃ ቆል ያለው ይገፍ እንዳልጣ ደውላ የሄሎ ይያልኳት አልታሰርክም ታሰረ ሰው መቼ ስልክ አይወራምና አልሞትክም ምናምን ይሉኛል እየደወሉ ሞተ የሚል ዜና ይወጣል። ለቤተሰብ ነው የምጨነቀው ለኔ ግድ አይስጠኝም ያው ስለምናውቀው። ሌላ ውቅና ይዞ የመጣው ጦስ እዚህ ሀገር ገንዘብ ከሌለ ታዋቂ ባትሆን ይመረጣል። ታዋቂ ነህ ግን እኩል ነው ታክሲ ውስጥ ነው የምትሄዱና አንተም ይልና አሁን አራተኛው ወንበር ላይ ተቀምጠው ፍለፊት ካለው የእንዳልክ እንደኔ የምከፍለው 2 ብር 50 ኩ እና አሁን የ100 ብር ማስታወቂያ ይሰራል ማለት ነው። በቃ ሰው እሄ የሱ ነው ምናምን ይላልና ይሁን ከመወደድ አንፃር ነው ግን አንዳንዴ ብር ከሌለው ቅና እንደው ምን ያደርጋል እና ብር ፍለጋ ላይ ነኝ ያለሁት ነው የምትለው። አሁን ገንዘብ ወሳኝ ነገር ነው ልክ ነው ያስፈልጋል። በተለይ አሁን መልበስ አለብህ ትንሽ ደሞ ለየት ማለት አለብህ መደበቅ አለብህ። ሰው ከቀን በቀን ካገኘ ይሰለቻል። አሁን ቀን በቀን የሚታዩ ዘፋኞች ነገ ኮንሰርት ቢያዘጋጁ ሰው አይደላቸው። ለምሳሌ ቴዲ አፍሮን ምን ወደው ስለማናየው ነው ከተማ ውስጥ እና የተደበቀ ነገር ጥሩ ነው ያስባል። በጣም አሪፍ። ወደኋላ ለመለስህና በልጅነት ወቅት የትምርቱ ጉዳይ የነበረው ቤተክርስቲያን ውስጥ የነበረው ነገር በተደጋጋሚ ያልከው ነው ግን አንዲት ልጅን በተመለከተ የሆነ ሐሳብ ሰጥተህ በእንጥልጥል የተወኩ ነገር አለ። እስቲ ስለ ድሮዋ ማህሌት የሆነ ነገር አስተውሰኝና አሁን የት እንዳለች መረጃ ያለ አጣርተሃል? ማን ነው የሚነግር? ስራችን ነው። አንድ እኔ ያው እንዳልኩ ምንም አላልከኝም ከመጀመሪያው ጀምር። ተማሪ ነበር ከስኩል ተማሪ ነበር ካለ እሷ አንድ ክፍል ተማሪ ነበርኩኝና ትንሽ ያው ትወደዳል ወጣትነት አለ አዎ ሰው ትወዳል መደበኛ ነው የሰው ባህሪ እና ትወደድን ምናምን ጥሩ ላይ ነበርን ብቻ እና ቤተሰቦቿ አልወደዱኝ። ያኔም ተንቀለቀል ነበር መንቀልቀል ሳይሆን ላይክ ልጅ ነው ብሎ ነው የሚያስቡትና እንደውም ያኔ በጣም የተረጋጋው ነኝ ጊዜ ሁሉ እድሜ ቤተክርስቲያን ውስጥ ስለነበረ
كبيت كسيان وتشي على نيسات راسو بتأم تنشنا كداسي إنكون كساعات كداسي مات تشي إن دزادك موين كداسي وتشي منامن سكسر ساعتين كسران ساعة لما الله متعنا برنا بس أش جابنا برم ما جينا ترو أنت نبرم على إنفريستي سجابا تفتش راسو وني من ماكو تاريخي كان تبان نسيت مت درجة لينا برج بقى سوا يعني أسران ديال وسوا زمان يحكي لنا قرن برج سوا تيحكي لنا إنفريستي بحر دار درجة بقى بقى بقولت إني أوكي نسيب خويا هذا فات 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 إذا بتأم تشجركو اللي جنة أنت نفون كامن برا بتأم تربشكو إذا محل لبي تسبعك ما تشينا برا جيت متى تمام اللي جي الزوم أقربي هي ده بيتسبع ساعك درسة تملسك درسي لنا قرأت نام كاباتي الودد من عم نالج قريبي أباتهم بتأم تودنا برا بتأم ستيل تودوالج مثلاً يعني بتأم تودوالج نا بقى يبقى عند سلمون بيبارقوا الدنيا نبرين بتأم يرد دايلج يولي سولج نا ده قعد بتأم يعني تنا يعني سبزو إكسبرينس على يفكر إن ده زيلاش بماله شيء كوتش قنا بينفرسي يا مجمعري من تماريو نو اسمع ما أقول تاريخه الناس سو بقى نجار ليكو سامرين إن تنا يركوت إن كاميرون جاي تلاقيه كان نجار كوي قمنا من أمسيل بقى أنت تلاقيه سنا نبلون وشي بقى وديه وده تمرتته كتارك تكرارك شو تكتار يتن دالش تاكل لك نو يتنج أرد نو بكرة باقي نجات الله أربعة متين تواك بليلا يوتوس بليلا سرا لا يمنع منك يا قبتش يا مسلمي لا قبتش ماليت يا يشني البرنامج برنامج أчин مان كمان نو سلزيمي كلا كلا نقدناه نورنال مان ميوني مسلح أسجد الله أسجد ويا فرد بس أسجد الله أسجد خالوني أو زوج نعك بابي استيبيتوي ازي قرر في بالو دمنا له يا بيبي انكون دنا متو انكون دنا قيا يو حاله ارجش تملكاجوچ አሁን يتكلكلون دنگተኛ እንግዳችን ማን እንደሆኑ እንዳልካቸው አስተዋውቀናል ታብ ዲ አልተበኩለት ወላጅ እናቴ ነች መስከረም ይልማት ባላለች ስንት አመትሽ ነው ያው እድሜ አልፈልግም ስለላልፈርን ያንተ ራስ ዝም ብለህ እናቴ በጣም ሞዳት ማከብራት ያው ምሰማት እዚ እኔ ብዙ እኔ ነበር እኔ ቴሌቪዥን ላይ አውጥታ እሷ አልታየችም ብዙ ጊዜ ብዙ ከስክሪን ጀርባ ያሉ ብዙ ትልልቅ እጆች አሉ እኛን ገፍቶ እዚ ያደረሱና በጣም ይሄ እድሜ ለማሳይ እንኳን ደህና መጡ ብለናል በድጋሚ እንዳለው ነው ወላጅናቱን አስመጥተናቸዋል ከ40 ምንጭ አካባቢ ከትውልድ ስፍራው يالجون برنامج ملك كتالو بتا دو من يسمو تاع السيايوت داس ميلينيال افرالو امدستبتم ماله انداندي دمو ياو فرالو مندنو مياسفراو اندالك من امنو نو يلونيال يدولولينينا من امنو نو منغستن ينكال طرو نو بروغرامو غن انديت نو سيلون بقى مي دمو اي فيسبوك يميلو تعال اتقمم غن ياو دولو اندالك دنا نو يلونيال ديجوچينا بالبيتي يتقبالو دنقط اسفراوتا اه دننتو نو ياسفراوتا اه موتوال يلالو تاسروال يلالو اندي بقى ይጀንቃል አዎ እንደናት ሲኮን ይጀንቃል አዎ እኔ ምን ምን አልገመትክ ነው ብዙም አይ አታ እንትመጣለሽ ቤት ደምንም ታምር አልጠበቁ በዙሪያህ ያሉት ሰዎች እሳቸው መሆናቸውን እንዳይነግሩህ ለማድረግ በጣም ጥረት አድርገን ነበር ተሳክቷል ማለት ነው እኔ በእንደ እንደሳት ነግሪ አትንገሪ ነው የተባለው አትንገሪ ትናንትና ነው ያስመጣናቸው ለዚሁ የሚያርፉበት ቦታ አዘጋጅተን ድንገት ሰርፕራይዝ እንዲያደርጉ ስለፈለግን እንደዛ ያደረግነው
ሳቸውን ጨምሮ የቤተሰብ አባላት ቤት ውስጥ በርከት ያላችሁ ናችሁና ፕሮግራሙን ካዩ በኋላ ከስጋት ውጪ የሚሰጡ አስተያየት ምንድነው? ማለት እነተኛ አስተያየት የምታገኙ ከቅርብህ ይመስለኛል። በጣም ይኮራሉ በኔ በነገራችን ላይ በጣም ፕራውድ የሚሆኑትና በተለይ እናቴ በጣም ደስ ይላታል። በቃ አታቆኝም የንዳልክ እናት ነኝ እናንተ አለች ሌላ ቦታው ላይ ለኔ እሺ እና አባቴ ትንሽ አትቸኩልልኛል እንደወለ ባክ እንደው በእናት እንደው ነው ስለ እግዚአብሔር እንደው እናም ይለኛል። በቃ ተው ተው በቃ አንተ እኮ ዝም ብለህ ሙዚቃ ምናምን ለምት ዘፋኞችን አትናገርም በቃ መንግስት አትንካ ባላ አትንካ ረጅም እጃላቸውን አትንካ ምናም ይለኛል። ወንድሞቼ እህቶቼ ምናምን ያው ብዙም ስለሚፈሩኝ ስለማያከብሩኝም ገፋ አርገው እንደዚህ ሐሳብ ለመስጠት አይደፍሩም እኔ ጋር ሷ ያው ጭንቀት ነው በቃ ስልክ ካላነሳው በተለይ ጦርነት ነው በቃ ምን ተማምነ ነው አንተ ግን እንደዚህ አይነት ፕሮግራም ተሰራው እንዳሉት እንደ የደወሉ እንደሚነግሯቸው ማን ከጀርባው ማን አለ ማን ነው ከጀርባ ያለው ለምንድን ነው እንደዚህ ተነስ ግን አልስትሮ እየሰራ ማስቲካ ጀብሎ እኮ ነው የምትሰራው ተነስ ይሄ የኛ ሀገር ነው ይሄ የኛ ብሔር ካልሆነ አትኖርም ኤሬ ወዲያ የኛ ጊዜ ነው አሁን እንጠቀም የኔ ደክ ያ በዛ ግጦ ጨርሷል ስንል ሌላ ደሞ 47 ጥርስ ያለው ምግጥ መጣል ብላና ልጃገር ባህላል ነየረመ ባህላል ነው ያሁን ደሞ በግልጽ ነው ጽርቆቱ ዝርፊያው ምንም በግልጽ አረ በልክ አርጉት አረ በልክ አርጉልን ለጥራለውኮ እ ለሁሉም እኮ ኢትዮጵያዊ ነው ተስፋ የቆረጠ ወጣት ነው በየሰፈሩ በየቀጠላው በየቀበሌው ምን ነው ገብርኤል ነው ገብርኤል ቤተክርስቲያን ያደኩትና ምንም ስልም እሷም ምትጸልዩ ዘይዳ ነው እዛ ነው ስቀድስም ስዘምርም ያደኩት እና ፕራውድ ሆኖ ምኮራው በገብርኤል ያው ገብርኤል አለላሉ አንዳንዴ አሁን ባለፈው አንድ ከተማችን ላይ ታወቀ ባላብት ነቆራረኩና ብዙ ሰው አስፈራራኝ እኔ ራሴ ፈራው እንደዛ አይነት ሐሳብ ብዙ ሰው ሲሰጠኝ ደነገጥኩኝ አይ ገብርኤል አለ ብዬ ለራሴ መልስ ሰጠው በቃ እና ካነሳህ በኋላ የሆነ ሐሳብ ካነሳህ በኋላ ይሄን ማለት አልነበረብኝ ህይወቴ ለመጀመሪያ ጊዜ አሁን ደነገጥኩኝ በቃ አይደለ አዎ በቃ ልክ አልነበርኩም ሜንሽን ስላረኩኝ በጣም ደነገጥኩ እውነቱን ለመናገር መማር ጥሩ ነው መስካለፈ ነገር መማር ጥሩ ነው ሰው ምን ይለውታል ግን ወይዘሮ መስከረም እንደው ይሄ ምን ተማምኖ ነው ከሚለው ውጪ ልጆትን በማድነቅም ይሁን ልጆትን እንደው በመንቀፍ ምን ይሰጣታል አስተያየት ሰው በአብዛኛው እንኳን ደስ አለሽ እግዚአብሔር እሱ የቀደሰው ገብርኤል ከፍታ ላይ አስቀምጦታል ግን ምከሪው ልጅነት አለ ያው ልጅነት አለበት እና በብዛት እኮራለሁ ደስ ነው የሚለኝ ባንተ ነበር ያርማ ምንጭ ልጅ ነው ሲባል በጣም በትኩረት ምን አለበት ልጅ እንዲህ ቢሆን ምኞቱም ነበረኝ እሱም ይመኝ ነበር እና ሰው በጣም ደስ ይለዋል በእንዳልክ እንደውም ተከብር ያለው አንዳንድ ቦታ ላይ ቦታ የሆነ ቦታ ሲኬድ አዎ ሲኬድ መጥቶ እንዳልክናት ይባላል አዎ ይባላልው ደስ ይለኛል በዚህን ሰዓት ደሞ ደስ ይለኛል ቤተክርስቲያንም ከዚህ ከሄደ ካህናትን ዲያቆናት አሉ የሱ መምራን መርጌታዎች እነሱ ሲያከብሩት እነሱ ደሞ ይበልጥ ያከብሩኛል ደስ ይላል በጣም ደስ ይላል እኔ ምን ስትል ግን ማለት የሚያመሳስለን ነገር አለ ያልኩ ነበር ቀደም መግቢያ ስናገርና እኔ አርባ ምንጭ ሃይ ስኩል በመማር ጊዜ ጋዜጠኛ ለመሆን የወሰንኩት ሃይ ስኩል ስማር በቃ ጋዜጠኛ ካልሆነ ሌላ አልሆነም ብዬ ወሰንኩት ግን ደግሞ ወደ ዩኒቨርሲቲ ስመደብ የተማርኩት ሌላ ትምህርት ነው ከዩኒቨርሲቲ ከወጣው በኋላም ገጠር ተመድቤ ጎፋ አካባቢ ሰርቻለሁ ሌላ ሙያ ላይ እና እዛ ገጠር ሆኜ አይ ጋዜጠኛ መሆን አለብኝ በዚህ ሙያ መቀጠል የለብኝም ብዬ አዲስ አበባ ስራ ማግኘቴን እርግጠኛ ሳልሆን መጥቼ የቀረው ሰው ነኝ እና የሆነ ነገር ያመሳስለናል ምልህ ለዛ ነው እኔ ሬዲዮ በጣም ከታተል ስለነበር ያኔ እነ ነጋሽ መሐመድን እነ መሳይ አለማየሁን ሌሎቹንም በጊዜው በሚዲያ ላይ ነበሩ እነ ደጀኔ ጥላሁንን እየሰማን በቃ እነሱም ይሰሩበት ጣቢያ ላይ መስራት የሚል ምኞት ነበረን በጣም አንተስ መነሻህ የዚህኛው የጋዜጠኛ የመሆን ፍላጎት ጥንስሱ ምንድነው
ያው እንዳልኩ ቤተክርስቲያን ውስጥ መድረክ ምናምን መራ ነበርና ከዛ ወጥቼ ደግሞ ከተማ ውስጥ ያሉ አንዳንድ መድረኮችን መራለሁ። የመንግስታዊ መድረኮችን ወጣቶችን የሚያሳትፉ ምናምን በተለይ ኤችአይቪ ባል ክበብ አለ። ኤችአይቪ አስፋፋ ክበብ ነው እንደውም እሱ ጸረ ኤችአይቪ ክበብሽ እና እዛ ክበብ ውስጥ ሚኒ ሚዲያ በጣም ትብርት ላይ በጣም ጎበዝ አክቲቭ ነበርኩ። ጋዜጠኛ እንደምሆን እኔ ሃይ ስኩል ተማሪ ያለው ነው እኔም እንዳንተ ልክ ያወቅኩትኝ እና ካልሆነ በቃ ምናምን ብዬ አጋጣሚ አስተማሪ ሆንኩ ባህር ዳር ተማርኩ። ከዛ አስተማሪነቱን ለበቃ ሊያሰሩኝ አልቻሉ እዛ ክበብ በብዙ ምክንያት አጋጣሚ ሆኖ አባቴ እዛው ትምህርት ቢሮ አካባቢ ስለሚሰራ እኔም ሰራው ስተት ትምህርት ቤት ውስጥ አባቱን ተመክቶ ነው የሚል ስም መጣ። እዛ መቆየት አልፈለኩም። ጓደኞቼን ቴሌቪዥን ላይ ያየው መናደር ጀመርኩ መቃጠል። ኦ አብሮ የተማሩ ልጆች የገቡ ቴሌቪዥን ላይ አዲስ ቲቪ ላይ አንድ ሰለሞን የሚባል ልጅ ነበረ። እሺ ኢቢኤስ ላይ ነበረ አንድ ልጅ ፋና ላይ አንድ የሚሰራ ጓደኛ ላይ ምናም እያየዋቸው ይከነዚህ ያን ሰማች ሁሉ ታይለኝ ማላሉ ለራሴ። ከዛ በኋላ ገጠር ጭራሽ ገጠር መደቡኝ ቆላ አካባቢ ነበር መሰራው። ምንም በቃ አንድ ሳሙሳ ቤት ያለች ከገጠር ሲመደቡኝ የት ነው ይመደቡ? ብርብር ነው ይመደቡ። ብርብር ማርያም ታቃለ። መንገዱ ከባድ ነው በማቋል በእግሬ ስቃይ ነች። ካላ ሞተር መጣ አይደል ያ አውላ እና እዛ ያስተማርኩ ሬዲዮ በጣም ነፍሱን ይማረው ከተማይ ለማርያም በጣም በጣም ወደው ነበር። ድምጹ በጣም ነበር የሚመቸኝና ያን ኢትዮጵያ ሬዲዮ ይሰራ ነበር። አዎ ኢትዮጵያ ሬዲዮ ይሰራ ነበር። ከዛ እነዘነበው ላል መስማት ጀመረ። አንተ ያው እሷች በጣም ምትወድ ያን የኛ ሀገር ልጅ ነው እናም ትላለች። አንተ ስትመጣ አንተ ደግሞ ምንም ምን ያልጥመ አይ መጣም አለ መጣም ሳይሆን እኔ ያው ፕራውድ ሆናለሁ ባንተ በጣም ነው ቆራ። በተለይ ለማርያም የመጣ ጊዜ ታስታውሻለሽ? 40 ምንጭ ያገራችን ልጅ እናም ይያልኩ እንደመሳይ መሆንማ አይቀርም እናም ላል ነው። አዎ አንድ 40 ምንጭ 50ኛ ዓመት ሲከበር የቀድሞ ጠቅላይ ሚኒስትር ያኔ ጠቅላይ ሚኒስትር ነበሩ እዛና መድረክ እኔ ነበርኩኝ አስተዋውሳለሁ። እናቴ በጣም ትወዳለች በጣም ቴሌቪዥን ላይ ስታይ በጣም ነው የምትቆይ። እግዚአብሔር ያክብርልን። አገሬ ልጅ ነው ማም ስትል ኳላ በቃ ጂቲቪ ገባው መጣው አዲስ አበባ እንጂ ብር እቁብጤ ነበር 12000 ብር ማም ይጂ መጣው ነግራቸው ነግሮት ነው የመጣው። ሲመጣ አላነገርኳት አልነገረኝም እንዴ ነው እሺ ሲመጣ እቁብ ነበረ እንዲሰጠኝ ቤተሰብ አክስቱናት እቁብ መሰበሰበው ማዘጋጃ ትሰራለች። እሺ ሂሩት ዘካሪያስ ትባላለች። እሺ እሷ እቁቡን በብዛት ባዕድ አይበዛበትም ቤተሰብ ነው ልጆቼ መንግስት ሰራተኛ ናቸው ያው እንጥላለን በወር 2000 እና ለትምህርት ሊሄድ ነው እቁቡን እንድትሰጠኝ ንገሪያት አለኝ። እሺ የነ ምትማረው ስለ 40 ምንጭ ዩኒቨርሲቲ አቤ ኃይለ ማርያም ደያስ ልጅ አስመዝግቦኛል አለ ጓደኛው ነው ዲያቆን። እሺ ነው አው ሂሩት ቆቡን ስጪው ለምን ምን ያረግለታል ትምህርት ሲከፈት ቢወስድ ክረምት ነው ምን ያረግለታል አለች። አይ ስጪው ልጄ ለትምህርት ሊሄድ ነው ይማር በዚህ እድሜው አልኳት። እሺ ብላ ያሳደገችልኝ ልጆቼን እሷናት በዚህ አጋጣሚ እሺ አከብራታለሁ እና ቆቡን ሰጠችው። እሺ ለሊት 10 ሰዓት ላይ ሻንጣ ልብሱ ምናምን ከተው እሺ ዶክመንቴን ምናምን አለ እሺ አልኩኝ። በቃ ይሄውልሽ አለኝ ምን ሊዘጋጅል ኩኪስ በሶ ምናምን ስለ አው ቀጣይ ትልኪኛለሽ እና አሁን ሊሄድ አለ እሺ ብዬ ያው ለትምህርት እንደሚሄድ ወጥቶ ሄደ። ስልኩ ጠፋ ማግኘት አልቻልኩም። አጠፋ ስልኪ ስልክን አጠፋ አኔ ስልክ ማጥፋት ለማድ ለነገሩ አለብ ከሌላ ሰው ይወሰድከው። እሺ ለሱ ስደውል አቤ ያነሳል። እሺ ዲ ማን አንተ? አቤ ነኝ። ልጅን ገለኸው ነው ወይስ እንዴት ነው ስልኩን አንተ ምታነሳው? ባክህ በልጅ አምላክ በእናት አምላክ ስለው ይዘጋል። እንዴት የሱን ስልክ ሊያነሳ ቻለ በሚል በቃ ነው እየተጨነቀ ዳይቨርት አድርጌ ነው እሱ ጋር እንደ 40 ምንጭ ነው እሱ ጋር እንደ ዳይቨርት አድርጌ ይዳል አንተ በቃ ነው እዚህ ነኝ። እሺ በቃ ሞቷል ወይም ጦር ሜዳ ሄደ ለምን ፍራየስ በቃ ምን ማድረግ አልችልም። አባትየው ምን ከሱ ውጭ አለልሽ ባሉ አይደል እንደ ልጅ በቃ ከይመጣል ገብርኤል ንገሪ እና በጣም ያስጨንቆት ነበር ያስጨንቀኝ ነበር። ኋላ ግን እንዴት አወቁ የት እንዳለ ምን እንደሆነ? ኋላ ናሴ አካባቢ ላይ ናሴ ባግሜ ማለት ሐምሌ መጨረሻ አካባቢ ደወለ። አበድኩ ሰፈር እየሮጥኩኝ እንዳልክ ደወለ ገብርኤል ይርኩ። እሺ አቦዬ ገብረ መንፈስ ቅዱስ ጻድቅ አባት አሉኝ። እሺ ከዛ አቦዬ ልጄን ካሳዩኝ ብዬ ተሳልኩኝ። እሺ
ተጨንቄ ነበር ያን ጊዜ እንግዲህ አልፏል አሁን አይዞት አልፏል አሁን ከዛ ያ ደህና ነሽ ደህና ነኝ አግሜ ላይ ትዝብት እንዳልክ በጄቲቪ እኝ ምን በቃ እኝ ጠብቋል ጄቲቪ እስቲ ጣቢያ የቱ ነው ምንድነው ፈለገ ሰፈሩ ከጄቲቪ ውጪ ቤተሰብ እየደወልኩ እንዳታዩ ቻናል ጄቲቪ ብቻ እንዳት ሌላ ምንም እንዳይጋ እሺ ስል መጣ የዶሮ ቢሊት ስንተናል በቃ እንጃኔ ዛን ጊዜ ደስታ ደሞ ሰባጣቃለ ይደወልልኛል ደስ ነው ያለኝ በጣም ደስ ይላል በጣም የገረመኝ ግን በራስህም የዩቲዩብ ቻናል ላይ ጋዜጠኝነትን ለመጀመር አዲስ አበባ ውስጥ ያሳለፍከውን ጊዜ ስትጠቅስ ብዙ ፈታኝ ነገሮች እንደገጠሙ ነግረኸኛል የመጨረሻ በጣም እንደው በኖርማል ጊዜ በመደበኛ ጊዜ ላላረገው የምችለው ግን በዛ በፈታኝ ወቅት አረኩት የምትለው ነገር ምንድነው የመጀመሪያ ዲግሪ ይዞ አዲስ አበባ እንደመጣ አንድ ስራ ፈላጊ እኔ አንድ ጓደኛ አለ በጣም ወደዋለሁ ሰለሞን ይባላልና እሱ ጋር ነበር ያረፍኩት እና ያው ሰው ሆኖ እንትንም አይደለም በቃ ጄቲቪ ገና ስገባ 1500 ብር ነው የሚከፍለኝ እና ዓለም ባንክ ነው የምኖረው እንግዲህ አስብ ከዓለም ባንክ እዚ ሪቼ መምጣት 6 ብር ከሜክሲኮ መጣለው ከሜክሲኮ ሪቼ በግሬ ነው መጣው ስመለስ አይበቃም ብሩ እዛ ስመጣ አራት የለም ደክሞኝ አንዴ በጣም ማረሰ ለምን ከቤት በቃ ውጣ ተከራይተው ውጣለኝ ስራ እንዳያስኩ አይበቃኝም ትንሽ ታገሰኛልኩ ደሞዝ አይበቃም ስውጣለኝ ከዛ 700 ብር ቤት አገኘው ሲልጤ ሰፈር ይባላል ወደ ሰው ዓለም ባንክ ታቤት ስመጣ ፍራሽ አለችኛል ምላስ ምታገኝ ፍራሽ አለ ጃውል ምሳ ፍራሽ እና ራበኝ በጣም ተክሜ ነው የመጣሁት ሻንጣ ይዣለሁ እዛ ምግብ የለም ሰፈር ለፊት እዛ ሲልጤ ሰፈር እንትና አለ እዚህ ምግብ ምናም ቆሻሻ የሚጣልበት በቃ ምርጫ አልነበረም እዛ ያው ህይወት መቆየት ነበረበት እዛ ዳቦ በፌስታል አቮካዶ ምናም ዳቦ ተጥሏል በቃ ይዤው ገባው ይተጣሉ በኢየሱስም በበለው ከዛ በስማም ነው ያልኩ በቃ በስማ ወልድ ይይ በለው አጠጣው አጋጣሚ ጧት ዓለም ባንክ ይሄድኩ ከስልጤ ሰፈር ዓለም ባንክ በግሬ ነው የሚሄደው ከዓለም ባንክ ነው ታክሲ የሚይዘው ከዛ ከዓለም ባንክ ሜክሲኮ ይሄድኩ ከፍለ ፍት እንደዚህ ሰው ወርዶ ወርዶ ሶስት ሰው ቀር እና አላወኩም ለካ 700 ብር ረግጫለሁ ነው ኦ እሺ የሰው ብር ነው ግን ያው እኔ ምን ወርጃል ሰጥ ይዞር ማን ነው ያልኩ ከዛ ልክሉ እንድዛ ብር ወራዩ ይደለኝ አልወርድ ሶዮ ደሞ እንደዚህ ነው የተቀመጠው እኔ ነኝ ያኛል ይታያል እሱ አይወርድም እኩል ከኔ ጋር እስከ ሜክሲኮ ቶታል ዋጋ ደረሰ ሶዮ ሲወርድ ብር አልቻልኩ 700 ብር ወዲያው ቤት ክራይ የሚቀጥለውን ከፈለ ያለ መጨናነቅ ግጠኛለሁ በቃ ማለት ከዚያ በኋላ ማን ይራባል ብዬ ከኋላ በሄደት ጄቲቪ አመነብኝ ሳያምን ደሞ ዘም ከፍ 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 ሲል እዛ በቃ በሁለት እግሬ ቆምኩ ያማረኝን መብላት ጀመርኩ የመጀመሪያ አክሽን ወሰድኩት ግን እሺ ትልቅ ሆቴል ገብቼ ምግብ ደድሬ ጥዮጥቻለሁ እስቲ ንገረኝ እሺ 18000 ብር የሆነ ስራ ሰራውና እሺ ትልቅ ሆቴል ገባው ከተማ ውስጥ እሺ ቦሌ አካባቢ እንዴ ደረደርኩ ምግብ የውጭ አይቀረኝ ሀገር ውስጥ አዩ ምግቡን ጥዮጥ ከፍዬ ለዚህ ነው አዎ መቤቴ ከፈልኩና ቢሉ ወደ 13000 ምናምን ብር ከፍዬ አልበላሁት በቃ ናኩት ለምን እንደዛ ያረከው ግን መበቀል ፈልግ ነበር ምግብ ለምን ምን አረጋግጥኛላ እኔ ርቦኝ ነበርአ እና የሆነ ቦታ ደርሼ ምግብ የሚባለው ነገር በጣም ሊገዛ የሚችል ነገር መሆኑ እና መራብ እንደ የተራብኩት በሰዓቱ ገንዘብ ስላጣው እንጂ በፈለኩ ሰዓት ኤክስቼንጅ ማድረገው ነገር እንደሆነ ለራሴ መንገር ፈልጌ አዝጄ ዋይና ወርጄ ይሳቤ ከፊ ምን ሆንክ ሲሉኝ ምንም ቢየውጥ እኔና እግዚአብሔር እንተዋቀልን ይዛን ዋው ይገርማል በጣም ሰቃይቶኛል በጣም በጣም ይገርማል ይሄንን ታሪኩን ቀደም ሲል የተናገረውን ታሪኩን አጫውተውት ያቃል ከዚህ በፊት አው አንድ ታናሽ ወንድሙን ያስተምራል እና አንዳንዴ ብር ሲልክ ዘግየት ሲል ምን ነው ሲል በእናትሽ ተርቤ እኮ ነው እኔ ገንዘብ ይራብ ገንዘብ ያገኘው ተርቤ ነው ትንሽ ይራብ ለኝ እንዴት እንደ ምን ሆነ ነው
ተርብ ያለው እኔ ይሄ ነው ብዬ ብነግርሽ ታለቅሻለሽ እንዴ እንዴ ብሎ ያው ያጫውተኛል አ ማን ነው ሚሉት ቤት ውስጥ ይጠሩት እሱ እኔ እንዳልክልኝ ነው ስሙ እናንተ እንደፈለጋችሁ ትጠሩታላችሁ እንዴ እሱ ያወጡለት ስም እንዳልክልኝ ነው እንዳልክልኝ ብዬ የስለት ልጅ ነው አረ አዎ እሺ ከሱ ቀድሜ ሴቶች መደዳ ወልጄ ያው ልሰናበት ነበር ገጠር ነው ያለ ነው እሺ ባለቤቴ መምህር ነው ሴት ብቻ ተወልዳለች በሚል ይቅር በቃ ሊፈታ ነበር ሊፈታ ሌላ ያው እንደዚህ ወንድ ምናን ይባላል በድሮ እንት አውና ጊዮርጊስ ሰማይቱ ሰማኝ ወንድ ልጅ ተስዬ ምን ምሰጠው ነገር ምሰጥህ ነገር የለም ሰማይቱ ጊዮርጊስ ወንድ ልጅ ስጠኝ አገልጋይ ይሁን ዲያቆን ይሁን በቤተ ክርስቲያን ይደጋልኩኝ የስለት ልጅ ነው አባቱ ጨንቻ ወረዳ አመራር ነበር ወንድ ተወለደ ሲባል ያው እሱ ደሳለው ሽጉጥ ተቆሰ እንዳልክልኝ ሆኗል አልኩኝ ጌታን ፈጣሪ አምላኬና መሰገንኩኝ ካል ሰው እንዳልመስልሽ ሀብተ ጊዮርጊስ የስለት ልጅ ነው አዎ እና እስትና ስሙ ሀብተ ጊዮርጊስ የጊዮርጊስ ልጅ ነው የጊዮርጊስ ልጅ ነው ዶርዜ ጊዮርጊስ ዶርዜ ነው የወለድኩት ተስዬ እንዳልኬ ሲሉት አንተ ስምክ እንዳልኬ አይደለም እንዳልክልኝ ሆኗል ብለ ነገራቸው ስል ታዩ በቃ አንቺና እግዚአብሔር ታቃላችሁ ይላል ተስዬ ነው አልቅሼ እንዲ አሁን እንደቀልድ ነገር ያለው አረ እንደቀልድ በቀልድ ይመጣ አይደለም አው አሁን ተፋትቼ ደሞ ከሌላ እንደገና እኔ አርባ ምንጭ ነው ተወልጄ ያደኩት ባለቤቴ ላንቴ ነው የዶርዜ አው ዶርዜ ሆነው ላንቴ ነው እና በቃ እኔ በጣም ነው ልሰናበት ነው የቤተሰብ ነው ይኖራልኩ ደሞ አይደል ቤተሰብ ነው እሱ ይሻለኛል ቤተሰብ ነው እናቱ አባቱ ቀድመው ሙተዋል በቃ ሴት ብቻ ተወልዳለች የመጀመሪያ ልጅ ነው እሱ ደሞ መጀመሪያ ወንዶ ልጅ ያው ሞተብኝ ተከታታይ ሶስቱን ሴት ወለድኩ እንግዲህ ፈጣሪ ለሚሰጠው እነሱ ቸኮሉ እኔ ደግሞ በዛ ያው ጊዮርጊስ ቤተክርስቲያን አለ ዶርዜ ላይ ተልቅ አቋርለው እዛ እጄ አልቅሼ እንደወቅ የወንድ ልጅ ስዕል ባልዲ ላይ ሚሸና ታቃለ የድሮስ ላስታውሳለሁ አዎ አዎ እሱን ገዝቼ በአልጋይ ራስጌ ላይ ሰቅዬ እባክ ጊዮርጊስ እንዲቆሙ ሚሸና ልጅ ያው ያው ስለቶት ሰመረ ስለቴ ሰመረ እና እንዳልክልኝ ተባለ ከእንዳልክልኝ እንዴት ወደ እንዳልካቸው ተቀየረ አባቴ ለቀየረው ስለሚያው ትምርት ቤት ያስመዘግብ እንዳልካቸው ትምርት ቤት ካርዱ ምና አሁን እንዳልካቸው ዘነበ ነው የሚለው ፋዘር ነው ያስቀየረው እሷ እንዱ ነው እንትን ብዙ ጊዜ ልጆች ያው እንዱ ነው የሚሉት አንተ እንዴት ማን እንዴት ይያልክ ነው መጣራቸው እያ እያ ምንድን ነው እያ እያ ያው አንድ ማለት ነው በጉራኛ ትርጉም ሌላም አለው ግን እኛ እያ ምን ነው አንድ እናት ነው ያለን ያው ሌላ የለንም ስንል ብዙ ብዙ መጀመሪያ ስትጀምር አከባቢ ወደ ፕሮግራም ለመልስህና ሙዚቃ ክሊፖች ላይ የሚሰሩ ነገሮች ላይ በጣም ትችት ታቀርባለህ በጣም ደግሞ ሙዚቀኛ የሆኑ ድምጻያንም የሙዚቃ ባለሙያ የሆኑ ወዳጆች ጓደኞች አሉ እንዴት ነው ሁለቱን ማለት አሁን በዙሪያ ያሉትን ጓደኞችህን ሙዚቀነት እንትን ትላለህ አዎ እኔ አሁን አስጌ በጣም ወዳጄ ነው ታቃለም እንትምና አስጌ ጋር የተዋወቅ ነው ጸብ ነው እስተስተውሰኝ እንዴት እንደተዋወቃችሁ ዞኖ ዞካ ሚል ዘፈን አለዋ ከቤት እጂ ጋር ከቤት እጂ ጋር ይሰራው እና ዞኖ ዞካው ላይተኛ ነው ዘፈኑ ጀርባ ሰጠችኝ እንደማለት ነው እና የለበሰው የአፍሪካውያን ቀሚስ ነው እና በዛ ታዘብኩት ተቸውት ክላሽ ያረጋል አይዲያ ዘፈን ለምን ድንጉዛ የላይታ እንትን አለበስክም እሷንም ባህሉ እንድታውቅ ቤት እጂ ለምን አላለበስክም የቡልጭ አርጌ ስናገሩ እህቶቹ ያዩና ይነግሩታል እሺ በቃ ደንፉ ይጭራል እሱ እና ኳላ አዎ ኳላ ጄቲቪ ኢትዮጵያ ላይ አንድ ፕሮግራም ነበር ኤዲጄ ቢቢ አዲስ ሙዚክ አዋርድ ፕሮግራም አስጌ ተሸላሚ ነበር ባሌሮ ክሊፕ ሰርቶ እዛ ጋር አግኝቼው አስጌ ያገር ልጅ ነኝ ምናምን ስለው ሰላም አላለኝ እና ፊት እንደመንሳት ነገር እህቶቹ ነግረውት እንዴ ሰደበኩ መጀመሪያ እኔን ያሉትም እህቶች ናቸው ሰደበኩ እንደውም እንዳትለቁ ያሉትም እህቶቹ ናቸውና ስቲል ያወራኛል ሲያገኘኝ ኳላ በሂደት ፍሬንድ ሆነን ስንግባባ ምናምን
አከባቢያችን አንድ ስለነበረ በቋንቋም እንግባባ ስለነበረ ወደነ ካሙዙ ወደነ አስጌ ወደነ ጊልዶ ስንሰባሰብ አንድ ስንሆን ተግባባን የሚያኮርፉ አሉ። አሁን ለምሳሌ ስቱዲዮ አከባቢ ዘፋኞች ይሄን ዘፈኔን ፕሮሞት አርግልኝ ይሉና እኔ የኔ ፕሮሞሽን መንገድ ይለያል ጥሩ ዘፈን ነው ብዬ አላቀም። አንድ አንድ ሰዎች ምን ይላሉ መሰለ ያገኙና መንገድ ላይ አይሰለችም ግን ሁሌ እንዲህ አቃቂር ማውጣት ይላሉ። ጥሩ ጉዳይ የሚያወሩ ሌሎች ቴሌቪዥኖች ላይ 15 ፕሮግራሞች አሉ። ኢቢሲ ላይ 9 አለ፣ ኢቢኤስ ላይ 8 አለ። እና አሉ ጥሩ ጥሩ የሚያወሩ። እስቲ አንድ ደግሞ ይኑር ለቫራይቲ ፈጥቷል እላቸዋለሁ። ወዲያ ያወጡት የአቋም መግለጫ የተከበራችሁ በ4000 ብርና ባዲዳ ባዲዳስ ቁምጣ በጥቁር መነጽር በብጫ ካልሲ በነጭ ጫማ በዋነኝነት ደግሞ በድፍረት የሙዚቃው ኢንዱስትሪ የተቀላቀላችሁ ጆሮቻችን ላይ አፓረንት አለም ደግሞ ፕራክቲስ የምትወጡ እንዳሸን የበዛችሁ ለመስፈን የምትሞክሩ ሙዚቀኞች እኛ ኢትዮጵያውያን ቀንበቀን ከምንሰማው የኑሮ ተወዷል እገሌ ተገድሏል ነሱ ተፈናቀሉ የሃይማኖት ተቋማት ተቃጥሏል ሰዎች ተፈናቀሏል ከሚሉት ዜናዎች እኩል የናንተን ሰቆቃ ድምጽ እየሰማን ቀንበቀን ሰላማችንን ያጣን ስለሆነ ለሙዚቃነት ያልደረሱ ሙዚቃዎችን በጆሮ ግንዳችን ላይ ማንቆልቆል ፈጽሞ የተከለከለ ነው። እና ሚያኮርፉም ስቲል የጠሉኛሉ። እስከዛሬ የማይናገረኝ ዘፋኝ አለ። በጣም ወዳጄ ነው እነት እስከዛሬ በቃ አንተ ጣላቴ ነው ሙዚቃዬን እንዳንተ እንዳይል ያረከው አንተ ነው ይላል። የደበደበኝ ዘፋኝ አለ። ኖ ዌይ ንገረኝ። ሜክሲኮ ደብደቡ የተዘ ሜክሲኮ አንድ ኮሜርስ ፍለፊት አንድ ቤት አለ ካንቫስ የሚባል ቤት አቋላ እዛ አራት ይበላው ፒዛ ይበላው እሺ ሱ ዘፋኝ ግን አይ አንተ በግልጽ እንት ምትል ሰሆነ ማን ነው ዘፋኙ? አክቹሊ ዘፋኙ ዲሊበልና አንድ ዱሪየ ነው ፊቱ የሚል ዘፈን ወጥቶ ነበር። እሺ ዘፈኑ ቋንቋው የዘፈን አይደለም። ዘፈን ስንዘፍን አትሊስት ቃላት ቋንቋን ንምረጥ እናም የሚል ነገር ተናገርኩና ጓደኞቹ አክቹሊ ሱ ይላካ ይላካ አላቀም ጓደኞቹ መጡ። እሺ ማና ባስሎንክ ነው አንተ የኛን ዘፈን ይቆጥልኝ ብቻ እዚህ ጋር ነው የተመተው ሰነዘሩ አዎ ጨለመብኝ ነው ለሰዓትና ሁለት ደቂቃ ምናም እዚህ ጋር ነው ያገ መጥፎ ቦታ ነው ይበልጥ ያቺን የዛኔ ያን ፊዚክሊ እንትን አንዳንድ ሰው አሁን አሁን ብረታ ተነሳም ነበር። እሺ ብረታ መንዘሰው አሁን እጣላለሁ ከሚጣላኝ ሰው ጋብነቱን ለመናገር መሰለኝ አብዛኛው ሰው ጋር አልጣላም ግን ገፍቶ ሲመጣ ኢትኒክ የሆነ ስድብ ሲሰድብ አልችልም። በእንተና ታዋቂ ሰው ማይደባደብ ነው የሚመስላቸው ብዙ ሰዎች እና ሪስፖንድ መልሳለሁ አንዳንዴ በቃ ምችሎ ሰው ከሆነ በተቻለኛ አቅም እጣለዋለሁ። አንዳንዶቹን ንቀት አልፋለ ብዙዎችን በተለይ ብዙዎችን መልስ አልሰጥም። ኢቲኒክ ሲሆን ሷን ሚነካ ስድብ ሲሆን ሰው ስርዓት የለውም። አንዳንድ ሰው በቃ ካልተመቸው ሪሞት አንስቶ ሪሞት ቤቱ ነው ያለው መቀየር መብቱ ብድግ አርጎ የእንዳልክን ፕሮግራም ማሳለፍ ይችላልና አልፎ ሷን ሲሰዱ የመጣበትን አከባቢ መሰረት ያደረገ አንተ እንዲሆንክ ከየት መተ ምናምን አይነት ትዝቦች በጣም ነው የሚደብሩትና እዛ ላይ ወዲያው ነው ሪአክሽን የምወስደው ወዲያው። ግን አብዛኛውን ጊዜ አልጣለም። በተለይ አሁን ከተጣላው ሁለት አመት ሊሆነኝ ከሰው ጋር እንደ አፍ ከተከፋፈጥኩ ናፍቆሃላ አልፈልግም በቃ ጭቅጭቅ ነው ገብቷል ጦስ ነው። አሁን ሰውየው ይጣላል ማንም አያውቀው አጀንዳ ተሆናል አጀን ከእንዳልክ ጋር ተጣላው እና እንዳልክ ክለብ ውስጥ ተጣላው ወይ ነው ቦታ ተፈነከተ ፊቴ ቢቀደድስ ፊቴ ከሆነ እንጀራ ምን አጨቃጨቅ የኔ መሰለፊት ለምን እኔ ምን አጨቃጨቅ ቆንጆ ነው ልጅ አይደለም አረ ያምናሉ ከልጆቹ ቆንጆ እሱ ነው ወይስ ሌላ ከሱ የተሻለ ቆንጆ ነው ያለው? ሁሉም ቆንጆ ናቸው ለኔ ሁሉም ቆንጆ ናቸው። እኔ በጣም አሁን ልጅ ብለው ነው እርሶ። እሺ ይሄ መልሷል በጣም ደስ ያለኝ አንዲት ሴት ይዋለች ጎረቤት አለችና አንድ ልጅ ነው የለደችው። እሺ ና ማዘሪያው ትንሽ ኃይለኛ ነች እናቴ። እሺ ብዙ ጊዜ ምትጣላለች ምትጣላው ግን በገዛ ምክንያቷ ከሰው ጋር ታልታጣቀ በልጆቿ በእኔ ዘመኗን ሙሉ ከሰው ጋር ተቀያይማ እንደ በራሴ ምክንያት ተጣላው ምትለው ምክንያት ይላል በልጆቿ አግብታ ወልዳ ከባሏ ጋር ለምትኖረው እህቴ አግዛ ትጣላለች። በጣም የሚገርመኛ እንዳንተ እሺ እና አንዴ ሴትዮዋ ሰባት ልጅ ወለሽ እንደዚህ ልጅ ስላለች ነው ልጆቿን ተመክታ ምናም ይሏታል የልጅ ትርፍ የለውም ትላለች ሁሉ ሰባቱም ለኔ አንድ ነው ምትለውና የልጅ ትርፍ የለውም ምትለው ሁሌ አንድ የሚወለደ አንድ ልጅ ነው ሰባት የሚወለደ አንድ ልጅ ነው እና ተመሳሳይ የልጅ ትርፍ የለውም ትላለች። እንደው ስለሌሎቹ ልጆቹ እንገሩን እስቲ ወደ ኪነ ጥበቡ ወደ ሚዲያው ለመምጣት ይሞክራሉ ወይስ ሌላ ሌላ ሞያ ላይ ናቸው ያሉት? ወደሱ ለመምጣት አንድ
تنش عون انديت اندونا قرب غزي ب بالاغر قربوال نشي بالاغرو تلفزيون لا كوميديا نو بدل لا سو انكون كوميديا نش كومبدال اه نشي يسو يمترشا لجي نو يسو تاناش تسطو ليلا نو غن غبرنا نو تكتل يبالال مندو نو تسطو يسو فلاغوتو ميديا اند ميديا واو ይበልጣል ያ ነው በጣም ነው ጽዋ ምራል እሱ ቀጫጫ ነው ድምጹ ወፍራም ነው እና አሁን አክቹሊ እንደ እግዚአብሔር ፍቃድ ሬዲዮ ፕሮግራም ሲጀምር ይሁን ለማጣ ያሰብኩ ነው እና አሁን ወረዳው ባለንበት ወረዳ ለሁሉ ነገር ቅስቀሳ አሁን የሚፈልገው የሚጠሩት እሱ ነው በመንግስታዊም በግልም እንዲህ አዋጆች ሲኖሩ ቅስቀሳ አድብርቱ ለማድረግ ይጠሩታል የመጀመሪያ ልጅ የመምህርናት መምርት ሜሮን ዘነበት ባላለች እሺ ሁለተኛ ልጅ ሴቶችና ጻናት ቢሮ ባለሙያናት ትብለጥ ዘነበት ባላለች ሶስተኛዋ ሴት ምክትል ሳጅን ትግስ ዘነበ ፖሊስ ናት ሶን ተማምነ ነው እሺ እና ተከታላ ያው እንዳልኩ ግብርና ባለሙያ ተስጦ አይደለም ይሉታል እዛም ያሉት ሐላፊዎቹ ጊዜ ነው የሚጠብቁ አዎ ይመጣል አንዳንዴ ወደ ተስጦ መልሱት የሚላሉ እና አሁን ቴዲ የሚባል ልጅ አለኝ በሰላም ሚኒስተር አዋሳ ላይ እየሰራ ነው ኃይለኛ እሱ የቤቱ ኃይለኛ አጥቶ ቁጡ ነው አምባሳደር አረ አግሬሲቭ በጣም እሺ አንድ ነገር ልንገራችሁ ይሄንን ነገር በሙሉ የዚህን ፕሮግራም ሐሳብ ሳስብ የተማከርኩት ከቴዲ ጋር ነው የብር ያወራው ቴዲ ነው ሁሉ ነገር ያመቻቸልኝ ቴዲ ነው ለቤት ውስጥ እኮ ነው አይደል በስልክ ሳወራው አላ አይደል እንደዚህ ያለ የሚያወራ ነው ይመስላል አዎ ለውጭ ሰው ነው ሰው ጋር አዎ ነፍሷ ጋር ነው ይበጣበጣል አዎ እሱ አሁን ራሱ ይሄን ፕሮግራም ከሱ ጋር ነው ጨረስከው አዎ ከአዋሳ እኔን ወዲ ያው ለመሸኘት አንተ ልከው ሄዶ አዎ ሞባይሉን ሰብሯል በንዴት አይደለም አጋጣሚ ለኔ የሆነ ነገር ያዘጋጀ ትንሽ መሰላል ላይ ጣሪያ ላይ ቃ ሊያስቀምጥ ሲወጣ ከኪሱ ወድቃ ተሰበረ 6800 ብር የተገዛ ሞባይል ላንቺስ እንዳልከን አስገዝተሽ ካልመጣሽ ስራውን ለቂቄ መጥቼ ቤት ቆይ። በዚያ ጋጣሚ ለመጀመሪያ ጊዜ ዘይናውን እየሰማ ነው የ6800 ብር ሞባይል ስል ገስተ መልአክ ካልሆነ አገቡም። ለመሰለ ስራ ለቆ ይመጣል እሱ እንት ነው በጣም ለቆ ነው የሚመጣው። ተወደዋለች በጣም በጣም ነው የሚወዳት እሱ ግን ያስጨንቃታል በጣም በቃ በጣም ከሌላ ከማንም ጋር ይጣላል ከሰኔ ጋርና ከአባቱ እማ መጣላ ሳይሆን ያስፈራራ ገብቷል አሁን እኔ የገባኝ ጓደኛው ነገረኝ ታደራሽን ብለ እሺ አረ ከቴዲ እንደው ልሙታል ስል እሱ እኮ እያ በድብቅ ነው ምነገርሽ እንዴ ያስፈራራው በቃ ተጠኛለች ብር እንዳልክ እኮ ሸራጫማ አርጎ ነው ባህር ዳር ዩኒቨርሲቲ ሲሄድ 200 ብር ሸራ ወንዲሜ ሹፌር ነበር ሸበጥ ገዛለት እነት በሁለት ጫማ ነው ጨረሰ ዲያቆን ነው አክባሪ ልጄ ግሬን አጥቦ እኔ እንጃ እኔ በቃ ይሄ ነው ማለት አልችልም ለስካሁንም ይሄኛውስ ይሄ የሚያረጋው ጫማ 3000 እንጂ ከዛ በታች አሽጪ ቤቱንም ሽጪ ወርቆችሽን ያለውን አፍሽጪ እኔም ብቻ አሳምሪኝ እሺ አላምርም ይለኛል ታምራለህ እና እኔ ነኝ እኮ ጌጥሽ በቃ ሽጪው ቤቱ ንብረት ይሸጥ እኔ ብቻ ነኝ ልመር ትንሽ እኔ ያከብረኛል በጣም ይፈራው እኔም ብቻ ነኝ ለሱ ነው የምደውለው በጣም ይፈራል ስለዚህ እንትን ስትል እንዴ ምናምን ስለው ትንሽ ዘብላ ይተዋል የግብርና ባለሙያ የሆነው ነው እንድምህን ጉዳይ ግን አንተ እዚህ ብቻህን የመጣኸው ብቻህን ነው መንገዱን ለማግኘት የወጣው ይወረድከው ያ አይነቱ ጣውረድ አይገጥመው እሱ ስለዚህ መሰረቱን አንተ እዚህ ስላመቻቸህለት እንዲመጣና ወደ ሙያው እንዲቀላቀልኔ የትኛውም ተሰጦና ዘነባል ያለው ሰው ፍላጎት ያለው ሰው እንዲመጣ ፈልጋለሁ ወደ ሚዲያ ወደ ኪነጥበብ ምክንያቱም እንደ አይነት የሚዲያ ኪነጥበብ ስራ በአብዛኛው ስለተማርከው ወይም ድሉን ስላገኘው ሳይሆን ውስጥ ካለ ተሰጦ ጋር የሚያያዝ ነው እና ባለ ዝግጁነት ፍላጎት ላይ የሚያያዝ ነውና እንደዚህ አይነት ሰዎችን በብዛት ብናመጣ እላለሁኝ የሆነ ጀሪካን ይዘስ ዘምር ዩቲዩብ ላይ ያየው ይሄ ነው ምን ከማጋ ነበር መዘምረው ያ ልጅ እስቲ ንገረኝ የሆነ ልጅ አለ አሁን የራጉል ዲያቆን ነውና አ ቴዲ ይባላል
በጣም ድምጽ ያስመስላልና ገርማ ነበር በጣም ጎበዝ ልጅ ነው እንዶ በትጋብዙ አሪፍ ልጅ ነው ማለት እና ይፎግራል በጣም ፎጋሪ ነው እና አንድ ዩቲዩብ ፕሮግራም ላይ አንድ አርቲስት ዩቲዩብ ቻናል ላይ ይመጣና አንድ ደሞ አለ እንዳልክም ይባላል ሲያወራ ማይሰማ ልጅ አለ እና ንሳ ሲገባ አለ አንዱን ዛሬ አጥያቱን ነግሮ ቀጣይ ለቄሱ ቀጣይ ቀን አጥያቱን ነግሮ አለ ምን ነው ይሏል አዎ አይሰማም ቄሱ አይሰማው ፈጣን ከመ እና ሲራመድ አይተዋል አለ አይቶኝ ያቀምኩ ሲራመድ አንዱ ግሩ አጭር ነው አለ ቪዲዮ ላኩልኝና መጀመሪያ ሳኩና አንዱ ግሩ አጭር ነው ሲል አረ እድሜ ይጠር ልልብየ እግሬ እኔ ሁሉ እግዚአብሔር ነው ከዛ ለከ ሆራ እስኪ ቆመ አጋጣሚ እዚህ ባለፈው 24 አካባቢ ላይ የሆነ የሞት ልጆችን በቤተክርስቲያን መሬት ጉዳይ ዛ የልጆቹም ዝክር ሙት አመት ነገር ነው እና አጋጣሚ ሚካኤል ነው ዝክሩ ሚካኤሉን መድኃኒዓለም ብቻ አላቀ ጠሩኝና ሄድኩኝ እሺ ዛ ሲሄድሷል እሺ ሪአክት አላረኩም በጣም ነው የተመቸኝ ምናም ቢይ አወራ ምናም ብዙ ተነጋገርን አጋጣሚ ዲያቆን ሆነ ሲያቅ ደግሞ ሞር ደነገጠ እሱም ዲያቆን ነው አገልጋይ ነው ሲያቅ በቃ ደና አላምንም ላይክ አሁን ብዙ ጊዜ ከኛ አካባቢ መጣ ሰው ብዙ ባይማኖቱ ላይ በጣም ጠልቆ ይገባና ያንስላቸው ብዙ ሰዎችና አንዱ እንደም ነጠላ መነጠላ ሳይ ምናም ያለይ ሰው አለ ነኝ ቆይ አንዴ ቆይ ላሳይ አንዴ ብሎኝ ነጠላ ይነጠለ ልጅ ሰው አለና እዛ ጋር ያክት ማድረግ አልፈልኩም ወዲያው ስናወራ ምናምን ከዛ አጋጣሚ የሟችናት በጣም ይወዱኛል በጣም በጣም ነው የሚወዱኝና እንዳልክን ጥሩልኝ ብለውን ሄድኩ ልጃቸው ሞቷል ግን ሳቸው ደሞ ለማጽናናት አዎ ለማጽናናትም ስለሚወዱኝም ጭምር ሄድኩኝ ከዛ ጠበል ጠበላን ጠጣንና መዝሙር ዘመረን እዛ አሁን ጓደኛዬ ነው ራጉኤል እንደውም ይወስደኛል አንዳንድ እንደውም ቅዳሴ ካልገባህ ነው የሚለኝ ብዙ ጊዜና ያው አሁን ጓደኛው ነው ደስ ይላል በጣም አንተ በት ወይኔ በጣም አንገ ቀለም ቀይ እኛ ስንት ጉዳይ ስንት አጀንዳ ነብሰ ስጋችን ይወጣ ሰው ተርቧል ያለ ትምህርት ቤት ተቃጥሏል ያለ ትምህርት ሚኒስተር ቢሮውን እኔ ቀለም ቀይራለሁ እወቀልኝ ይላል አናቅም ቀይረሽ ቀይረሽ እና በጣም ነው የሚገርመው በጣም እኔ ፎቶውን ይልኝ መጀመሪያ የነበረው ቀለምና ሁለተኛው ቀለም አሁን ይሄን ቀይራለሁ ብሎ አጀን ከዛስ በቃ እዚህኛ ውጤት ተማሪ 12 ክፍሎች ስቃያቸውን ያዩኝ ብለን እዚህ ብቃትና ጥራት የሌላቸው መምራን የመጡ ነው ተማሪ የተመረቀ ነው ያላግባብ ብለናል ተማሪዎች ያላግባብ በበየር ምክንያት ኮታ ያገኙ ዩኒቨርሲቲ ላይ የተመረቁ ነው ብለናል ተማሪ እንደዚህ እንደዚህ ብለናል በግልጽ የጮን ያለነው ከትምህርት ስርዓት ጋርና ትምህርት ጥራት ጋር ተያይዞ የየሚያስብል የሚያስለቅስ ስንት ስንት ስራ ይያለ ስንት ለክሶ ያለብን ከመምህርነትና ከመምህርነት ሙያ ጋር ከትምህርትና ጥራት ነክ ነገሮች ጋር ትምህርትና የትምህርት ስርዓቱን በተመለከተ የመምህራንን ጉዳይ የትምህርት ቤቶች ግንባታ ጥራት በተመለከተ የሚያስጨው ነገር ስንት ይያለ የትምህርት ሚኒስቴር ዋናው መስሪያ ቤት ህንጻ ቀለም ቀይራለው በጀት በጅቻል ልጆ ይታዘባል መንግስትንም ይታዘባል ሙዚቃውንም ምኑንም ይታዘባል እርሶ ልጆን ምን ታዘቡ እኔ ልጄን አሁን እዚ ራሱ ስልክሽን ቀይሪ ብሎኛል ታዘብኩት ያው ቀይሪ ሳይው ልቀይር ነው ልቀይርልሽ ነው ግን በዚህ እውነት ለመናገር ልጄ ብዙ ነገር ይረዳኛል በጣም እድሜው ይርዘም እግዚአብሔር ይጠብቅልኝ ከዚህ ከፍ ያለ ቦታ ይድረስልኝ ቤቴን ሁሉ ይረዳኛል ታናናሾቹን ያስተምራል እኔንም በቃ እነግድ ነበር ትንሽ አቆሚ እኔ ይረዳሻለሁ እኛን ስታሳድጊ የለፋሹ ይበቃል ብሎኛል አንድ ነገር ልጄ ምንድነው ልጅ ነው ሰውም ማያቅ እንግዲህ አረ ንገሪያቸው ይሄ ከቤት ክርስቲያን ወጣ ነው ገና 36 ምን አለ አረ 36 ማ ይሄን ንገሪያቸው ትልቅ ሰው ያረጉኝ ይበላል እና ትንሽ ልጅ ነው እኔ አሁን ቢያገባ ቢወልድልኝ አንተ ልጆችን ይዘመተ ደስ ነው ያለኝ አሁን ቀድም ከረፍት በፊት ከመምጣታቸው በፊት የጠየቁት ጥያቄ ነበር አሁን መልስ ጥዚው ለሳቸው እኔ ያለው በህይወት እንዴ አይደና ማረጅ ምን ይኖራሉ ከጤንነት ጋር እሱ ችግር የለም ግን ሆኖ ቢሆን ደግሞ የበለጠ ከልጆቹ ጋርም እኔ በሱ እድሜ አይደለም መውለድ የጀመርኩት እኔ በጣም ልጅ ሆኜ ነው እኔ በጣም ልጅ ሆኜ ነው የወለድኩ መውለድ ያገባሁት እና ዝምቱ ይሄ ነው አግባ ውለድ አግባልኝ ውለድልኝ እሺ አግባ ያሰበውም ካለ ያስተዋውቅ በዚህ አጋጣሚ ይሄን ፕሮግራም
የተከታተለች ከሆነ አዎ ትምጣት ተዋቅ ተዋቀን ያው አገባለሁ ትንሽ በሁለት እግሬ ልቆም እኔ አንድ እሺ ይሄ መቼም ያው ቤተሰብ ሁሉ ቤተሰብ የሚፈልገው ነገር ስለሆነ ይሆን በጊዜው ይሆናል በትዝብት ከእንዳልክ ጋር ፕሮግራምህ ካውንት አዝበሃል በፕሮግራሙ ቆይታ ውስጥ ራስህን የታዘብከው ነገር ምንድን ነው እንደ ባለሙያ እሳሳታለሁ በጣም ብዙ ጊዜ ከምን የሚመነጭ ስህተት ነው ችኩላ በጣም ቸኩላለሁ እኔ እንዳልኩ እሷም እንዳለችው ፈጣን በጣም ፈጣን ነኝ ለምንም ነገር ፈጣን ነኝ ለማቀፍም ለመገፍተርም በቃ ተመሳሳይ ነውና እሳሳታለሁ ብዙ ስህተቶችን ሳስ በተለይ ቁጥር ነክ ስህተቶች በተረፈ ስህተት ነው ብዬ ማስባቸው አሁን ሰዎች በነቂስ ወጥተው የሚቃወሙኝ ፓርት አለ ለማስደሰት ማውራው ምንም የለም እኔ ገሌ ደስ ይለዋል ብዬ እግዬ ገሌን በሄር ለማስደሰት ምናምን ወይንም አማራይ ከፈዋል ብዬ ከመናገር ወደ አለመለው ነጥብ የለም ትግሬ ከፈዋል ብዬ ከመናገር ወደ አለመለው ነጥብ የለም ልክ ካልሆነ ልክ አይደለም ህዝብን እንደ ህዝብ ሳይሆን እዛ በተፈጠረው ነገር ላይ ያችን ጉዳይ በተፈጠረው ነገር ነው አዎ አሁን ለምሳሌ የሆነ ነገር አዲስ አበባ ላይ ሃፕን ቢያደርግ በዚህ ቦታ አዲስ አበባ ላይ ሃፕን አርጓል ቢይ ጉዳዩን ሐላል አረጋዋል አንድ ትራፊክ ጉቦ ሲቀበል ቪዲዮ ከያዝኩ ያንን ሌሎች ትራፊኮች ይከፋቸዋል ቢይ ከማረግ ወዳላል ለምን እኔ በቃ ስራዬ ነው የምሰራው ያኛውን ትራፊክ ስተቸው ወይም ያንን ፖሊስ ወይንም አንድን ባለሙያ ስተች ሌሎች ይከፋቸዋል የሚል እንትን ጭንቅላቴ ውስጥ አይመጣም ብዙ ጊዜ ያ ችግር ፈጥሮብኛል ከሰዎች ጋር ጋሽቶኛል እንትን ያረጋል ይተቀልላል ጀነራላይዝ የማረግ ችግር አለብኝ እናንተ ማለት ችግር አለ አሁን እኔ ፐርሰናል አርጌ አላቅም ቲቪ ፕሮግራሜ ላይ ስም ጠርቼ አላቅም ሌቦች ነው ምለው ወይንም ዘራፊዎች ነው ወጭ አለኝ ብዙ ጊዜና ከዛ ማ ሌባው ጠጉሩን ያካል ቤት ውስጥ ቁጭ ብሎ ብዙ ጊዜ ሌላው አጠፍቻለሁ ምለው እንትን ብዙ ያስቀየምኳቸው ሰዎች አሉ ሁለቱን ለመናገር ስልክ በጣም ችግር አለብኝ ስልክ አላነሳ አረባከ እንት አሁን እሷን በትናደደው በኔ በዛ እግዚአብሔር ያክብር እኔ ስደውል ግን ሳታነሳ ይቀርበትን ግዜ አላነሳ ይለም ያ አጋጣሚ ነው ግን ወበዝልች ወይ ጋጣ አላነሳ ታብያረኩ ከዚህ በኋላ አንተ ነው ደውልልኝ እሺ ስልክ ችግር አለብኝ አረባከ እነት አልችልም በቃ የሆነች ደቂቃ ከፈረው በቃ ምንም ቢዝነስ ስራ ጉዳይ ነው ስልክ ረጅም ማውራት ይጨንቀኛል በቃ ያመኛ በቃ ዙሪ ውስጥ ይሁን የሚያስጠላኝ ነገር አለ እሺ በሃይማኖት ጉዳይ ስትሪክት ነኝ ቅርታ እንግዲህ ኩራን ተመልካቾቻችን ክርስትና ላይ እንትን ነኝ እኔ ጥብቅ ነኝ ይሄ ሚዛናዊ ለመሆን አጥር ይሌ ሃይማኖት ይከፋዋል ምናምን ብዬ እውነት ከመናገር ወዳላል እንደ ሚዲያ ሰው አንዳንድ ጊዜ ባላንስ ታረጋለ ሚዛናዊ ለመሆን ትላለ ወይ ሌላ ሃይማኖት ባል ሲደርስ ምናምን ትላለ ሚዛን ባላንስ አላረክ ይሄ ራስን የታዘብከው ነው በጣም ራሴ ክፍተት ነው ምለው ክርስትና ላይ አልሰማም በቃ ወጣ አቋም ነው ያለኝ ግን ይሄ አክራሪ ኦርቶዶክስ አይደለም ከሰዎች ጋር ተቻችዬ መኖር ይችላል ፕሮቴስታንት ጓደኞች አሉ ሙስሊም ጓደኞች አሉ አልፎ ክርስትና ላይ የሚመጣ ጉዳይ ላይ ግን አልፎ እኔነቴ ላይ የሚመጣ ጉዳይ ላይ ባላንስ ማረግ አሃ ኦኬ ነገር ይሄን ይዞ ሊመጣል ይችላል ብዬ እንትን አለምና ቸኩላለሁ በጣም ቸኩላለሁ አላጠይንም ብዙ ነገሮች አግባ ወለድ ቸኩላው ቀስ ይያለ ሲገባ ሲወለድ ይረጋጋል አይደለ ማለት እንደዛ ነው ምናረክ እየቀነሰ ይሄዳል አሁን ለውጥ ብዙ ሰዎች ለውጥ እንዳለ ይናገራሉ ለውጥ አለ ይሄ ደግሞ በእድሜም በስራውስ በመቆየትም ከመይመጣ ግባአትን በመነሳት ራስን በማሻሻል ውስጥ የሚመጣ ለውጥ ነውና ይሄን ማበረታታት ማጠንከር ያስፈልጋል በጣም ነው ማመሰግነው ሰዓታችን ሄደ ብዙ ሰዓት አወራን ወይዘሮ መስከረም ያው መስከረም ወይዘሮ መስከረም የተባሉት እንደሰማሁት መስከረም አንድ ነው የተወለዱት አይደለ? አዎ ይገርማል። ስለዚህ አንተም እሳቸውም እዚህ ስቱዲዮ እሳቸው በተለይ ደግሞ ከክፍለ ሀገር ድረስ እዚህ አክብረውን ስለመጡ በጣም እናመሰግናለን። ልንለያይ ነውና እንደው ለሱም ለሚያዩም ተመልካች እንደው ሚሉት ነገር ካለ በርሳቸው ንግግር እንዝጋው። አመሰግናለሁ። እኔ አንድ ማለት መፈልገው Facebook ላይ እናት ነኝና አንዳንዴ ሞቷልም እኔ ቅርታ ያርጉልኝና እቺ ነገር የሚጽፉ ሰዎች እግዚአብሔር ስም እነሱም እናት አላቸው እናታቸው አትደንግጥ የነሱም እናት አትደንግጥ እነሱንም እግዚአብሔር ይጠብቃቸው ግን እቺ ናደራ ብዬ አይዞት አለ አይ ነደውልሽ ማለት በቃ እንዲ ባይጽፉ
እኔ ተጠቃሚ አይደለሁም ግን በቃ ወሬው ደርሳለ አዎ ወሬው ደርሳ ስለዚህ በእግዚአብሔር ስም በጻድቁ ባቡዬ ገብረ መንፈስ ቅዱስ ስም ባይጻፍ እናት አለሁኝና እኔ ስለእናት እነሱ እናት አላቸው በእናታችሁ እናንተም እናት አላችሁ እናታችሁ አትደንግጥ ክፉ አይንካችሁ ግን ለቀልዲውን ለምን እኔ ግን አላቅም ይቅር ይበላቸው እነሱንም እግዚአብሔር እነሱንም ክፉ ነገር አይንካቸው ልጄንም እንደዚህ ያሉ እንደው ባያሳቅቁኝ ነው ማለት እና ማመስገን ደሞ ማመስገን መፈልገው እግዚአብሔርን አመሰግናለሁ ጻድቁን አቦዬን በጣም አመሰግናለሁ መሳይ ያው እናትህንም አባትህንም አቃቸዋለሁ ጆሲን ማመስገን ፈልጋለሁ እግዚአብሔር ያክብረው በጣም አመሰግናለሁ ያው የመጀመሪያ የልጄ ፈርቀዳጅ ስለሆነ እዚህ ስቱዲዮ አሁን እዚህ የሚገኙትን ባለሙያዎቻችን በሙሉ ያንተን አመሰግናለሁ ልጆችህንም ወዳቸዋለሁ አንተንም አከብራለሁ አባትህንም አከብራለሁ ቤተሰቦችህን እግዚአብሔር ይስጥልኝ እግዚአብሔር ያክብር እድሜና ጤና ይስጥህ ለልጆች ላንተ ለባለቤት አሜን በጣም ልጄንም እግዚአብሔር ይጠብቅልኝ አሜን አሁን ሲደወል ባንዴ ነው የሚያነሳው ከዚህ በኋላ ይደወላል አሁን ይደውሉ እናንተ በኋላ ስንወጣ ክብራት ተመልካቾቻችን የዛሬው ፕሮግራማችን ከእንግዶቼ ጋር የነበረው ይሄንን ይመስላል ለነበረን ጊዜ እናመሰግናለን መልካም ጊዜ Thank you.